ዛሬ የምናየው የትምህርት ክፍላችን ስለ አጀክቲቭ ይሆናል። እንደሚታወቀው እንግሊሽ ፉል ኮርስ ብለን በጀመርነው የትምህርት ፕሮግራማችን ላይ parts of speech ብለን እንግሊዘኛ ላይ ስለሚገኙት ስለ ስምንቱ የቃል ክፍሎች ተከታታይ ቪዲዮዎችን እየሰራን እንደሆነ ይታወቃል። last time ስለ noun እና ስለ pronoun ሰፋ ያሉ ቪዲዮዎችን ሰርተን ለእናንተ ማድረሳችን የሚታወስ ነው። አሁን በቀጣይነት ደግሞ ዛሬ ስለ አጀክቲቭዎች በደንብ እናያለን። አብራችሁ ነው በአማርኛ ምን ይባላሉ? የስም ገላጭ። ሌላም ስም አላቸው። ማን ይባላል? ቅጽል እንላቸዋለን። እነዚህን ስሞች ስትሰሙ እንዳትደናገሩ ብዬ ነው። Adjectives in our local language, they are known as የስም ገላጭ and ቅጽል. Alright? የአማርኛው ስም ካያችሁት የስም ገላጭ ይላል። ምንድነው? ገላጭ የምትለው አለች አይደለ? ይቺኛው አንድ ፍንጭ ትሰጠናለች። ምን ነው የምትገልጸው? ስምን ነው ማለት ነው። የእንግሊዘኛ ስሙን ደግሞ እዩት። ከመጀመሪያ ላይ አድ ምትላለች፣ ቀጥሎ ደግሞ ጀክቲቭስ ሚላላ። እስቲ ሁለቱን ስፕሊት እናደርገው። አድ ጀክቲቭስ። ይቺኛዋ ጀክቲቭስ ምትለዋ ሳብጀክት ወይ ደግሞ ኦብጀክቲቭ እሚሉትን ወስዳ ነው ጀክቲቭስ እምትለው የመጣችው። አድ እምትለዋ ደግሞ አድ እምትለዋ ማለት ነው። ስለዚህ ሳብጀክት እና ኦብጀክቶችም ደግሞ ምንድናቸው? ባለቤት እና ተሳቢ የምንላቸው ዞሮ ዞሮ ናውኖች ናቸው። ናውን ወይ ደግሞ ናውን ፍሬዝ ናቸው። ናውን ፍሬዝ ናቸው። ስም ወይም ደግሞ ስማዊ ሀረግ። ስለዚህ እነዚህ ላይ ምንድነው ገላጭ መግለጽ ነው ማለት ነው። ይሄው ነገር something they will add የሆን ነገር ዲስክራይብ ያደርጋሉ ማለት ነው። ስለ ሳብጀክት ስለ ኦብጀክት ዞሮ ዞሮ ስለ ናውን ማለት ነው ስለ ስም። that's why we use the word adjectives. this ad ግር እንዳይላችሁ ነው። ስለዚህ ምንድነው adjectives ስራቸው? በአማርኛው እንዳየነው ከሆነ የስም ገላጭ ስሞችን መግለጽ ነው ማለት ነው። ለምሳሌ አንድ ስም እንደ ኤግዛምፕል እንይ። ሙቪ የሚለውን እንይ። ሙቪ ማለት ፊልም ማለት ነው አይደለ? የሚታይ ፊልም። ሙቪ የሚለው ናውን ነው፣ ምክንያቱም መጠሪያ ነው አይደለ? ናውን ነው። ናውን ማለት በአማርኛ ስም ነው። ለምሳሌ ይሄንን ሙቪ የሚገልጹ ሊን ቃላቶችን እንትነበል። ለምሳሌ ፊልም ሰው ሲያይ የተለያየ አይነት ፊልሞች አሉ አይደለ? ሰዎች ደግሞ እንደ ፕሪፈረንሳቸው ማየት እንደሚፈልጉት ነው እየመረጡ የሚያዩት። አንዳንዶቹ ሆረር ፊልም ሊያዩ ይችላሉ። አንዳንዶቹ ደግሞ ሮማንቲክ ፊልም ሊያዩ ይችላሉ። እንዘርዝር ሌላስ? አንዳንዶቹ ደግሞ ድራማቲክ የሆነ ፊልም ሊያዩ ይችላሉ። ሌላስ? ኮሜዲ ሊያዩ ይችላሉ አይደለ? እነዚህ ቃላቶች ምን ነው እየዘረዘሩልኝ ያሉት? በአጠቃላይ ሙቪ ነው አይደለ? ሙቪ ናውኑ ምን አይነት ሙቪ እንደሆነ is it horror is it romantic is it dramatic የሚለውን ይገልጹልኛል ማለት ነው። ስለዚህ እነዚህ ቃላቶች ስምን እስከገለጹ ድረስ ምን እንላቸዋለን? adjectives እንላቸዋለን ማለት ነው። adjectives describes or modifies nouns ብለን መተርጎም እንችላለን። ናውኖችን ስሞችን ዲስክራይብ ወይ ደግሞ ሞዲፋይ ያደርጉልናል ማለት ነው። እንደ ምሳሌ አንዱ ጓደኛችን ለምሳሌ የሆነ ነገር ሊገዛ ፈልጎ አልተመቸውም እና እኔን እንድገዛለት ሊጠይቀኝ ነው ማለት ነው። ለምሳሌ የሆነ ጫማ እንድገዛለት ነው የፈለገው እንበል። ምን እንድገዛለት? ሹዝ እንድገዛለት ነው የፈለገው። ሹዝ ምንድነው ቃሉ? የቃል ክፍሉ ምንድነው? it is a noun የእቃ መጠሪያ ነው ሹዝ የምንለው ጫማ። ስለዚህ ነው ነው ማለት ነው። ጫማ ገዝተህልኝና ብቻ ቢለኝ በቂ ነው አይደለም? ምክንያቱም ገበያ ላይ በመውጣ ጊዜ በጣም ብዙ አይነት ጫማዎች ነው ያሉት አይደለ? ስለዚህ አንዱን ጫማ ከአንዱ ጫማ እመለይበት ምን ያስፈልገኛል? ምን ሊነግረኝ ይገባል? አጀክቲቭ የሆኑ ቃላቶችን ሊነግረኝ ይገባል። ለምሳሌ ስንት ጫማ ነው የፈለገው? ለምሳሌ is it one shoes? I don't know። ስለዚህ የሚፈልገውን የጫማውን ብዛት one ብሎ ሊነግረኝ ይችላል። for example የጫማውን ደግሞ ከለሩ ሊነግረኝ ይችላል።
it should be black or white. I don't know. He tells me. አሁን እነዚህ ምዘረዝራቸው ቃላቶች ምንድነው? shoes የሚለውን አንዷን ናውኗን የሚገልጹልኝ ቃላቶች ናቸው አይደለ? ሌላ ደግሞ shape-ን የጫማውን shape ለምሳሌ flat መሆን አለበት ምናምን አሱንም አላቀም። የተሰራው ደግሞ የምን ሀገር ነው የሚፈልገው? የቻይኒዝ ነው የኢትዮጵያን ሜድ ነው አላቀም። Ethiopian shoes ሊለኝ ይችላል። ይሄ ምንድነው የተመረተበትን ኦሪጅኑን ማለት ነው። ስለዚህ እዚህ ጋር ማንኛውም ቃላቶች ይዘረዝርና ይነግረኛል። ስለዚህ እምገዛለት ምን አይነት ጫማ እንደሆነ እየነገረኝ ነው ማለት ነው። እነዚህ ቃላቶች ምንድነው ስራቸው? ናውኑን ዲስክራይብ ናውኑን ዲፋይን ማድረግ ነው ማለት ነው። ናውኑን ሞዲፋይ ማድረግ ማለት ነው። ስለዚህ የዘይነት ቃላቶች ምንድናቸው? አጀክቲቭስ ናቸው ማለት ነው። በቀጣይነት አድቨርቦች የሚቀመጡበትን ቦታ እንይ። ለምሳሌ ሹዝ የሚለው ናውናችን ነው አይደለ? ሹዝ የሚለው ናውናችን ነው። አጀክቲቮቹ የተቀመጡት ከናውኑ በፊት ነው ወይስ በኋላ ነው? ዋን ሹዝ እላለው፣ ብላክ ሹዝ እላለው፣ ፍላት ሹዝ እላለው፣ ኢትዮጵያን ሹዝ እላለው እንጂ ዋንን ከሹዝ በኋላ አላመጣትም። ሹዝ ዋን አለልም አይደለ? ሹዝ ብላክ አለልም። ስለዚህ አጀክቲቮች ቦታቸው የቱ ጋር ነው ስትባሉ ምንም ታደርጉት ከናውን በፊት ነው ማለት ነው የሚመጡት። ለምሳሌ ቢዩቲፉል ገርል ልትሉት ትችላላችሁ አይደለ? ቢዩቲፉል ቢዩቲፉል ገርል ትላላችሁ። ገርል ናውናችን ነው። ቢዩቲፉል የሚለው ደግሞ ናውኑን የሚገልጽኝ ልጅቷ ምን አይነት ነች? ቆንጆ ሴት ነች ይያልኩኝ ነው አይደለ? ስለዚህ ቢዩቲፉል የሚለው ከናውን በፊት ነው የሚመጣው ማለት ነው። አማርኛውም ላይ እንደዛው ነው አይደለ? አማርኛውም ላይ ለምሳሌ ቆንጆ ሴት ስል ሴት የምትለዋ ናውን ነች፣ ቆንጆ የምትለዋ ደግሞ አጀክቲቭ ነች አይደለ? ስለዚህ አጀክቲቭ ከናውን በፊት ነው የመጣችው ማለት ነው። ስለዚህ አጀክቲቮች ቦታቸው የት ነው ማለት ነው? ከናውን በፊት ነው ማለት ነው። ይሄን ነገር እንዳትረሱ። አንዳንድ ቋንቋዎች ላይ ግን በሚገርም ሁኔታ ከናውን በኋላ የሚመጡ አሉ። ለምሳሌ የሀገር ውስጥ ቋንቋ ላይ እርግጠኛ አይደለሁም፣ አፋን ኦሮሞ ላይ አጀክቲቮች ከናውን በኋላ ነው የሚመጡት። ፎር ኤግዛምፕል እሱንም ማየው ወደ አንዳንድ ከተሞች ስትሄዱ፣ ለምሳሌ አንዳንድ ኮሜርሻል ሱቆች ላይ የንግድ ሱቆች ላይ የንግድ ቤት ሱቁ ተለጥፎ ታያላችሁ አይደለ? ለምሳሌ የሆነ የሆቴል ስም በምናይ ጊዜ ለምሳሌ የሆቴሉ ስም በሆቴሉ ባለቤት ስም ከሆነ የሚጠራው ለምሳሌ በለጠ ሆቴል እላለሁ አይደለ? በእንግሊዘኛ ምንድነው ቤቱ የበለጠ እንደሆነ ነው የምንረዳው ማለት ነው። ይቺ በለጠ የምትሏ ስም ብትሆንም እዚች ጋር ግን እያገለገለችኝ ያለችው እንደ አጀክቲቭ ነው። ሆቴሉ የማን እንደሆነ ተጨማሪ ሆቴሉ ናውን ነው አይደለ? ሆቴሉ ናውን ነው። ስለዚህ ሆቴሉ የማን እንደሆነ ተጨማሪ መረጃ ይቺ ትነግረኛለች ማለት ነው። የትኛው ሆቴል ስትተብላችሁ ስትጠየቁ የበለጠ ሆቴል ትላላችሁ ማለት ነው። ስለዚህ ይቺኛዋ ስርወ ቃሏ የመጀመሪያ መነሻ ቃሏ ናውን ብትሆንም እዚች ጋር እያገለገለችኝ ያለችው እንደ አጀክቲቭ ነው ማለት ነው። ስለዚህ በዚህ ጊዜ እንደምታዩት ከሆነ አጀክቲቭ ከሆቴሉ በፊት ከናውኑ በፊት ነው የመጣው አይደለም። ነገር ግን ኦሮምኛ ላይ እርግጠኛ አይደለሁም፣ ከተሳሳትኩ እንግዲህ ኮሜንት ሴክሽን ላይ ታርሙኛላችሁ። ሆቴላ እንግዲህ እዚች ጋርም የምሳሳታቸው ቃላቶች ሊሆን ይችላል። ሆቴላ በለጠ ስፔሊንጎቹን ኮሬክት እንድታደርጉኝ እፈልጋለሁ ተብሎ የሚጻፍ ይመስለኛል አፋን ኦሮሞ ላይ። ስለዚህ ምንድነው ያደረግነው? አጀክቲቭን ከናውኑ በኋላ ነው የመጣ ነው ማለት ነው። እያያችሁ ነው አይደለም? ነገር ግን እንግሊዘኛ ላይ እና አማርኛ ላይ አጀክቲቭ ከናውኑ በፊት ነው የሚመጣው ማለት ነው። እሱ እንድታውቁልኝ እፈልጋለሁ። መጨረሻ ላይ አንድ ነገር ልጨምርላችሁና የዛሬውን ትምህርት እናጠቃላለን። ስለ አጀክቲቭ ብዙ ግራማቲካል ትምህርቱን የምንማረው ነገር የለም። ስለ አጀክቲቭ እንዴት ነው የምትማሩት? እንደነገርኳችሁ አጀክቲቮች ጥቅማቸው ንግግሮቻችንን ከታች ሌቭል ወደ ከፍ ወዳለ ሌቭል ያሳድጉልናል። እነሱን ባወቅን ቁጥር ንግግራችን ላይ ፍሉዌንት እንድንሆን የሚያምር ንግግር እንድናወራ ያግዙናል ብያለሁ አይደለ? ስለዚህ ቮካብለሪ ነው ማጥናት ያለባችሁ ማለት ነው። አጀክቲቭ የሆኑ ቃላቶችን በደንብ ማወቅ አለባችሁ ማለት ነው። ምን ቮካብለሪያችሁን ለማሳደግ። ግራመር ትምህርት አይደለም ማለት ነው እሱ። መጨረሻ ላይ ፓርቲሲፕል የሚባሉ አሉ። ፓርቲሲፕሎች እንደ አጀክቲቭ ያገለግላሉ። መጀመሪያ ላይ ፓርቲሲፕል የምንላቸው ምንድን ናቸው የሚሉትን እኔ ፓርቲሲፕል ማለት ቨርቦች ናቸው። ለምሳሌ ብሬክ የምትለዋን ብቻ እንያት እስቲ። ብሬክ ምንድን ነች? መስበር ማለት ነው አይደለ? መስበር ደግሞ ድርጊት ነው። ድርጊትን የሚገልጽልኝ ቃል የምንለዋለን ቨርብ እንለዋለን። ስለዚህ ፓርቲሲፕሎች ቨርቦች ናቸው።
ከዛ አሁን ፓርቲሲፕል ሁለት አይነት ፓርቲሲፕል አለኝ ፕሬዘንት እና ፕሬዘንት ፓርቲሲፕል ፓስት ፓርቲሲፕል ሁለት አይነት ፓርቲሲፕሎች አሉኝ ምንድነው ፕሬዘንቱ ይቺ ብሬክ የምትለዋን ቨርብ ምን ያደርግባታል ing ጨምርባታል እዚች ጋር ing ብሬክ እዚች ጋር ነበረች ብሬክ ከዛ ing ስለዚህ ይሄ ፕሬዘንት ፓርቲሲፕል ለዋለሁ ፓስት ፓርቲሲፕልስ ብሬክ የምትለዋ አሁን ቨርብ ላይ ስላልገባን ነው እንግዲህ ትንሽ ግራ እንዳትጋቡ እዚች ጋር ቨርብ ላይ ስንገባ እናየዋለን ቨርብ 1 የሚባል ነገር አለው ምናልባት ታውቁታላችሁ ቨርብ 2 የሚባል ነገር አለ ቨርብ 3 እነዚህን እንመጣባቸዋለን ቨርብ 1 ብሬክ ነው ቨርብ 2 ደግሞ ብሮክ ነው እነዚህ ጥቅም አላቸው ቨርብ 1 ቨርብ 2 መከፈሉ ሶስተኛው ደግሞ ብሮክን ይታያችኋል ሶስተኛ ፕሬዘንት ፓርቲሲፕል የምትባለው ይቺ የመጀመሪያ ብሬክ የምትለዋ ላይ ing ብቻ ጨምሬ ነው ፓስት የምትባለው ደግሞ ፓስት ፓርቲሲፕል ፓስት ፓርቲሲፕል የምትባለው ደግሞ ይቺ v3 ላይ ያለችን ነች ማነች ብሮክን ብሮክ ነሽ ማለት ነው ስለዚህ እዚች ጋር እነዚህን ላጥፋቸው ስለዚህ ፕሬዘንት ፓርቲሲፕል እና ፓስት ፓርቲሲፕል አገኘሁኝ ማለት ነው ብሬኪንግ እና ብሮክን እነዚህ ቨርብ ነበሩ መነሻቸው ነገር ግን እንደ አጀክቲቭ ተጠቀምባቸዋለሁ እንዴት የሚለው እኔ ብሬኪንግ በየ ለምሳሌ ብሬኪንግ የምታውቁት ቃል ኒውስ እንላለን ኒውስ ዜና ነው አይደለ so it is a noun ማለት ነው ስለዚህ ዜናው ምን አይነት ነው ዝም ብሎ በየቀኑ የምትሰሙት ተራ ዜና ሳይሆን ምንድነው it is a breaking news ስለዚህ breaking የምትለው adjective ነሽ ማለት ነው ስምን የምትገልጽልን ቃለች ዜናው ምን አይነት ዜና ነው ሰበር ዜና ነው ስለዚህ ይቺኛው adjective ነሽ ማለት ነው አያችሁ present participle ከverb ተነስተው እንደ adjective ማገልገል ይችላሉ ማለት ነው ስለዚህ breaking news አልኩኝ broken የምትለው ደግሞ ነያት እስቲ እዚች ጋር broken ብዬ hurt ብልስ እስቲ ለምሳሌ broken hurt ምን ለማለት ነው የተሰበረ ልብ እያልኩኝ ነው አይደል በአማርኛ ስለዚህ hurt noun ነው ልብ ስለዚህ ምን አይነት ልብ የተሰበረ ልብ ብዬ adjective ስሙን እየገለጽኩት ይሄ ነው ማለት ነው ስለዚህ adjectives እነዚህ ናቸው present እና past participle እያልን ለምሳሌ interesting movie ማለት ይችላልው ይሄ present participle ነው ነገር ግን እንደ adjective ነው የሚያገለግለኝ ማለት ነው ስለዚህ እነዚህን ሞር እናንተ ደግሞ እያጠናችሁ ማዳበር ትችላላችሁ ስለ adjective ከዚህ በላይ እንመላችሁ ምንም ነገር አይኖረንም ለወደፊት ምናልባት elaborate አድርገን እንመለስበት ይሆናል እስካሁን parts of speech ላይ ከስምንቱ የቃል ክፍሎች ውስጥ ሶስቱን አይተናል noun pronoun adjective ሶስቱ ምንድናቸው noun ስም ማለት ነው የማንኛውም ነገሮች መጠሪያ noun ይባላል ናውኖችን ደግሞ ተከተው የሚገቡ ናውኖች አስሬ ሲደጋገሙ ይሰለቹናል አይደለ ስለሆነ ሰው ሳወራ የዛን ሰው የስም አስሬ መደጋገም የለብኝም instead of his name we use the pronoun he maybe if that person is a woman we may use the pronoun she ፕሮናውኖች ስሞችን እየተኩ የሚገቡልን ቃላቶች ናቸው ማለት ነው ስሞችን ደግሞ አንዱን ስም ከሌላው ስም ደግሞ እምንለይበት ስሞችን የሚገልጹልን ቃላቶች adjective እንላቸዋለን ማለት ነው ስለዚህ ሶስት የቃል ክፍሎችን እስካሁን አጋባደናል ስንት ይቀሩናል አምስት የቃል ክፍሎች ይቀሩናል እነሱ ምን ማናቸው verb adverb conjunction preposition interjection እነዚህ አምስቱ ይቀሩናል በቀጣይ ወደ verb ነው የምንሄደው ማለት ነው verb በጣም አስፈላጊ እኔ ራሱ ብዙ ጊዜ ስለ verb ሳስተምር በጣም ደስ ብሎኝ ነው ማስተምረው verb ምክንያቱም በጣም አስፈላጊና ፕላስ ደግሞ በጣም ኢንተረስቲንግ የሆነ ትምህርት ነው ስለዚህ verbን በስርዓት ለመከታተል በጣም ተዘጋጁ verbን በስርዓት ካሳያችሁ በኋላ ለወደፊት ቴንስ ላይ ስንገናኝ በጣም ቀሏችሁ ነው የምንገናኘው verbን በስርዓት እንድትማሩት እፈልጋለሁ እስከዛ ድረስ subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ሆኖ ለኛ መገዛችሁን አሳዩን next verb ላይ እስክንገናኝ ድረስ መልካም የጥናት ጊዜ እመኝላችኋለሁ thank you